ቆይታ ይባረክ። እንኳን ደህና መጣሽ። ቀድመሽ ስምሽን ትነግሪናለሽ፣ ማንነትሽን እና ደግሞ ከዚህ ቤተክርስቲያን ጋር ከዚህ አገልግሎት ጋር ያለሽን ግንኙነት በደንብ ትነግሪንና ከዛ የተደረገልሽን ታወሪናለሽ። ስሜ ንግስት ጥላሁን ይባላል። የመጣሁት ከኮሎምበስ ኦሃዮ ነው እና በእርግጥ ኦልሞስትና ከሰላሳ ዓመት በኋላ ነው እዚህ አሜሪካን ወደ ኢትዮጵያ መጣሁት። ከሁሉ በላይ ደግሞ ከሰላሳ ዓመት በላይ በኋላ እንኳን እዚህ ስመጣ አንድ ያመጣኝ የጌታ መንፈስ ነው። በእውነት የእግዚአብሔር ስም ከዘላለም ዘላለም የተባረከ ይሁን። እኔ ደህንነትን ስማር ከዛም አልፎ ደርፎ ደግሞ ሃየር ላይፍ ክላስን ስማር በልቤ አንድ ነገር ሁል ጊዜ አስብ ነበረ፣ ጌታ ሁል ጊዜ ታማኝ ነው፣ አይክድም፣ በእውነት አይክድም። በእውነት እግዚአብሔር ደግሞ ፈቅዶ ይሄን መሰለ አስተማሪ ፓስተር ተስፋውን ሰጥቶናል። ስሙ ይባረክ በእውነት። ስለዚህ እናመሰግናለሁ። ያ ትምህርትን በሚያስተምረን ጊዜ ደግሞ ፓስተር ተስፋውን በእውነት ከማንኛውም የተለየ ነው፣ ናቹራል ነው ሲናገር፣ ውስጣችሁን ይነካዋል። መንፈስ ቅዱስ ከእሱ ጋር አብሮ እንደወጣ ይሰማቸዋል። በእውነት ስሙ ይባረክ የኔ ጌታ። ከዛ በኋላ በልቤ ምን አሰብኩኝ፣ አሁን ቃሉን ከተማርኩኝ መንፈስ ቅዱስ ደግሞ ከባረከኝ እስቲ ደግሞ ሄጄ መቼስ ያለ ጥምቀት ምንም ነገር ሊሆን አይችልም እና እንደ ጌታ ፈቃድ ያመነ የተጠመቀ ይድናል እንደሚለው በልቦናዬ እንዳሰብኩት ለእህቴ እዚ ያለች እህቴ የሾርቅ ትባላለች። በእውነት ምንኛ የተባረከች ሴት እንደሆነች ልነግራቸው አልችልም። ከዘጠኝ ወር በፊት አስቀድሜ ነገርኳት። ኢትዮጵያ መጥቼ ነው እኔ ጥምቀት የማደርገው ከጌታ ጋር የምገናኘው። የዛን ጊዜ ደግሞ መንፈስ ቅዱስ በላይ ላይ ይወርዳል። ለእኔ ብቻ ሳይሆን ለእኔም ለልጆችም ለዚህ ላለሁበት አካባቢ ሁሉ ብርሃን እሆናለሁ ብዬ አሰብኩኝ። በእውነት እኔ ለእናንተ አንድ ነገር የምናገረው ነገር ቢኖር ያሰባችሁትን ነገር ጌታ ይሞላላችኋል። በእውነት ያ እንደ ፈቃዱ ሆኖ መጣሁኝ እዚህ። ያው እንደምታዩት ቅዳሜ ዕለት መጣሁኝ። የእግዚአብሔር ተአምሮ እሁድ ዘ ኔክስት ዴይ ፈውሴ እዚህ ነው ብያለሁ። ራሴ ሆልድ አድርጌዋለሁ። ፈውሴ እዚህ ነው ብያለሁ። ሁል ጊዜ ስጸልይ ለሊት ለሊት እነሳና ትንሽ ካነበብኩ በኋላ ራሴን የማገኘው ጠዋት ላይ ተኝቼ ነው፣ እዛው መጽሐፍ ቅዱሱ ላይ ተደፍቼ እና ሳምቲንግ ኦን ኦን ምንድን ነው። እንደገና ደግሞ እንደዚሁም አንዳንድ ጊዜ ስጸልይ እንደዚሁ እተኛለሁ። ገባቸው አይደለም ብለው ያ። ስለዚህ ይሄ ነገር አንድ ነገር መፍትሄ መኖር አለበት። እኔ ደግሞ አምናለሁ እዚህ ስመጣ እንደምፈታ 100% ሹር ነበርኩኝ። በእውነት ልክ እንዳልኩት ቅዳሜ መጥቼ እሁድ ዕለት እዚህ ቁጭ ብዬ ያለሁኝ እኔ መሰለኝ ሙቀት ምናምን ነገር መስሎኛል። የለሁም፣ በቃ ወደኩኝ። ከዛ ደጅ እንዳለው ፓስተር ተስፋሁን መጣ። ላይ ላይ የነበረው የሞት መንፈስ ነበር። ጨለማ ኃይል ህይወቷን ለቀይድ ለይዛል ተናገር። ተናገር በኢየሱስ ስም ውጣ። ለቃት ትሄዳለህ አሁን። ሞቷ ተሽሯል በኢየሱስ ሞቷ ተሽሯል በኢየሱስ ውጣ በኢየሱስ ውጣ በኢየሱስ ውጣ በኢየሱስ ውጣ በኢየሱስ ስም ስልጣን በጌታ በኢየሱስ ስም ነፃነቷን አወጅኩ። አሜን። ነፃ ሁኝ በጌታ በኢየሱስ ስም። ኦዌ ፓስተር ኡሺ ፓስተር እንደ
እሺ ፓስተር አይዞሽ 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 ያበይ ያበይ ማይ ጋድ የሞት መንፈስ ነበር ግን እግዚአብሔር ያን ነገር አልመረጠም ልጁ እንደሆነ ስለመረጠኝ እሱ ያከበረኝ አከበርኩት ጌታ ስሙ ይባረክ አሜን ፈውስን አገኘሁኝ ከዛማል ወተርፎ ያንን የመሰለ ፈውስ ካገኘው በኋላ መንፈስ ቅዱስ ኃይልና ጉልበትን ሰጠኝ ወደ ጥምቀቱ ተላለፍኩኝ ጥምቀትን ደሞ አገኘው ተጠመቅኩኝ አዲስ ወት አገኘሁኝ ኃይል በዛልኝ እግዚአብሔር ስም የተባረከ ይሁን በእውነት እኔ ከዚህ ሆኜ ስጸልይ ለካ ጌታዬ ስራውን ይሰራል በዛ ባለሁበት ደግሞ በአሜሪካ ልጆች አላችሁ ታቃላችሁ አንድ ሴት አንድ ወንድ ልጅና ሴት ልጅ አሉኝ የመጀመሪያው ልጄ ኮሌጅ ይሄዳል ሁለተኛው ደግሞ ገና 10ኛ ክፍል ተማሪዎች ናቸው እንደምታውቁት በዛሬ ጊዜ ያሉት ልጆች ቴሌፎን ላይ ስታክ ያረጋሉ just I don't know what to do እና ግን ሁሉ ግዜ ጸልያለሁ ስለዛ ማታምኑት ነገር እኔ ከዚህ ሆኜ እያለሁ ባለቤቴ ደወለና እንዴ ምን ተአምር ነው የመጣው የመጀመሪያ ልጃችን እሱ summer time በምንም ተአምር ቤት ውስጥ አልቀመጥም የቴሌፎን ጋር ስታክ አላደርግም ብሎ part time ስራ ብሎ ስራ ውስጥ ገባ ሴቷ ልጅ ደግሞ አንቺ ስትሄጂ ባባ አግዛለሁ ብላ ኪችን ውስጥ ያለውን ስራ በሙላ መስራው ሷናት እኔ ላምን አልችልም ምን ተፈጠራ ገና ምን አይተህ እኛና ቤተሰቦቻችን ዙሪያችን ዙሪያችን ገና በጌታ መንፈስ እናስነሳለን ኢየሱስ ታላቅ ንጉስ ነው ስሙ ይባረክ ለኔ እንደደረሰልኝ ለናንተም ይድረስላችሁ በእውነት እንደ እግዚአብሔር ያለ ታማኝ የለም በእውነት እኔ ምንም አይደለሁም just ምንም ማለት አይደለሁም ግን እግዚአብሔር ትልቅ አረገኝ ባረከኝ በእውነት እና ከልባችሁ አንድ ነገር ብቻ እመኑ እመኑ እንጂ ይሆንላችኋል እመኑስ ጌታን ከልባችሁ እመኑ እንኳን አይደለም ይሄን የመሰለ አባት ሰጥቶን ቀርቶና ጌታ ስለጌትነቱ ብቻውን ይታመነ ነው በእውነት አከብራለሁ አመስግናችኋለሁ ትንሽ አጠር ያለች ግጥም አለች ለጌታዬ ክብር ብዬ ያዘጋጀሁት እሱን ላሰማችሁ ቅዱስ ቅዱስ ስለው ገና ከጠዋቱ አንተም ትለኛለህ ይክበር መዳኒቱ የኢየሱስ ብርሃን ሲገባ ከቤቱ አንተ የኛ አባት ጽድቅ ነህ በእውነቱ ፍቅርን ሳስበው ደግሞ በምህረቱ በማይለወጠው ፍጹም አንደበቱ ከመቅደሱ ሆነ ስጠራኝ በፍቅር አመሰክራለሁ ለመስቀሉ ክብር በመስቀል መርፈተን በዚህ ምድር ላይ ሞትን በትንሳኤ ድል አርገህ የለም ወይ አንተ ማን ያክላል የሁሉ የበላይ እጄን ሰጥቻለሁ ክብርህንም ሳይ ይኸው አቁመኛል በክብር አደባባይ በሰማዩ ስፍራ በቀኝ በዙፋኑ እግዚአብሔርን እስካይ አመሰግናለሁ